سلام سلام زاب القمر لو كل ملا فتر فتر كل ملا سلام سلام زاب القمر لو كل ملا فتر فتر كل ملا أرتيس بوليس أرتيس بوليس سلام تري استلريت كبراتشون يترداشو تملكاتو تشاتشن دمسنا بتاتشو يه أرتيس بوليسينو አዲስ ፖሊስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ጋር በመተባበር ዘውትር በዚህ ሰዓት ወደ እናንተ የሚቀርብ የቴሌቪዥን ፕሮግራማችን ነው ተጀምሯል። ፕሮግራሙን እየመራሁ ቆይታ የማደርገው እኔ ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በጋራ በመሆን ነው። ቀዳሚው ያደረግነው ፕሮግራም ስናልፍ መጪውን የትንሳኤ በዓል አስመልክቶ ያዘጋጀነው የጥንቃቄ ፕሮግራም ይሆናል። ይህን ፕሮግራም ስንመለከት እንግዲህ በከተማችን አዲስ አበባ በመርካቶ አካባቢ ባልደረባችን ዋና ሳጅን ዘላለም አበበ ተገኝቶ አንድ መሰናዶ አዘጋጅቶናል። እሱን ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ። በመዲናችን አዲስ አበባ ዜጎች ከተለያዩ አካባቢዎች መጥተው ሁሉንም ነገር እንደያቅማቸው የሚያገኙበትና የሚገበያዩበት የገበያ ማዕከል አንዱና ዋነኛው ማነው ቢባል መርካቶ መሆኑን ብዙዎች ይስማሙበታል። የዘንድሮን 2014 ዓመተ ምህረት የፋሲካ በዓል መከበሩን አስመልክቶ ሰዎች ለበዓል የሚያስፈልጋቸውን ነገር ከወዲሁ ለመሸመት ከተለያዩ አካባቢዎች እየመጡ መርካቶን አድምቀውታል። ዘንድሮን የፋሲካ በዓል ለማክበር ህብረተሰቡ ወደ መርካቶ የገበያ ማዕከል ሲመጣ ሸማቹም ሆነ ነጋዴው ማህበረሰብ በግብይት ወቅት ወንጀል እንዳይፈጸምበት ምን አይነት ጥንቃቄ ሊያደርግ እንደሚገባውና አሁን ያለውን የኑሮ ውድነትን እንዲሁም የዋጋ ንረትን ምክንያት በማድረግ በተለያዩ ሸቀጦች ላይ ዋጋ ጨምረው የሚሸጡ አንዳንድ ስግብግብ ነጋዴዎች ሊያጋጥሙ ስለሚችሉ በአፋጣኝ ለጸጥታ አካላት መጠቆም እንዳለበትና የጸጥታ ችግር ሳይጋጥመው እንዲሁም ወንጀል ሳይፈጸምበት በዓሉን በሰላም እንዲያሳልፍ ለማስቻል ፖሊስ ከተለያዩ የጸጥታ ደረጃጀቶች ጋር በመቀናጀት ትኩረት ሰጥቶ 24 ሰዓት እየሰራ ይገኛል። ማህበረሰቡ ያለምንም የጸጥታ ችግር በክፍለ ከተማው ተንቀሳቅሶ ግብይት እንዲፈጽምም ሆነ በዓሉን በሰላም እንዲያሳልፍ ለማስቻል ከተለያዩ የጸጥታ አካላት ጋር በመቀናጀት ወደ ስራ መግባታቸውን የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር ከበደ አስፋው ይገልጻሉ። ቅዳውተን በቅዱ ላይ መግባባት ተፈጥሮ ሁሉም ባለድርሻ አካላት ጸጥታውን በየአካባቢው እንዲጠብቅ ከማድረግ አንፃር ለፈጻሚው ኃይል በቂ ኦሪንቴሽን ሰጥተን እንደዚሁም የተለያዩ አደረጃጀቶች አሉ፣ አጋዦች አሉ፣ ራሱ ማህበረሰቡ የሰፊ ስራ እየተሰራ ነው ያለው። ተቋማትም አካባቢ እንደዚሁ በተመሳሳይ መልኩ ተቋማት በተገቢ መንገድ ጥበቃቸውን እንዲያከናውኑ ከማድረግ አንፃር የተለያዩ አጋዥ ኃይሎችን ባለድርሻዎችን እያወያየን ነው ያለነውና በመርካቶ ትልቁ የገበያ ማዕከል ከመሆኑ ጋር ተያይዞ ሸማቹ ወደ መርካቶ በሚመጣበት ሰዓት ላይ ያለምንም የጸጥታ ችግር ከወንጀል ነጻ በሆነ መልኩ ሸመታውን እንዲያከናውን ከማድረግ አንፃር ሰፊ ስራ እየሰራን ነው ያለነው። በመርካቶ የገበያ ማዕከላት አካባቢዎች ከወትሮ ለየት ባለ መልኩ በበዓል ግብይት ወቅት ምን አይነት ወንጀሎች ይፈጸማሉ ስንል ጠይቀን ነበር። በርግጥ ብዙ ነገር ይፈጸማል። በበዓል ጊዜ ለበዓል የያዙትን ብር መነጠቅ አለ፣ ያላግባብ ይወሰድባቸዋል ሰዎች። ያንን ሁሉ ተቋቁመው ገንዘባቸውን መጀመሪያ ማህበረሰቡ ከቤት ሲወጣ ብሩን መጠንቀቅ አለበት። የያዘውን ብር በጥንቃቄ መያዝ፣ ገበያም ደግሞ ሲገዛ ከሚገባው በላይ ጭማሬ ከተጨመረበት ወደ ፖሊስ ጣቢያ ሄዶ መጠቆም ወይም ደግሞ ለአካባቢው አንድ ላይ ተባብሮ መነጋገር አለብን እንጂ ዝም ብለን ከአግባብ በላይ መክፈል የለብንም ብር። በበዓል ግብይቶች ከፍተኛ የሚፈጸመው የኪስ ስርቆሽ፣ የኪስ ሌባ ነው። ከመኪና ላይ ቃይ ወርዱ ነበረ፣ እነዚያ ነገሮች አሁን የሉም። ሸቀጥ ሲጭን፣ ሽንኩርትም ሲጭን ከመኪና ላይ ሸቀጥ ይወርድ ነበረ። ያ ነገር ተደራጅተው እየሰሩ መኪናውን እየጠበቁ ስለሆነ ያ ነገር ቀርቷል። የኪስ ሌባ ግን በጣም ነው ይበዛ። የሚፈጸሙት ወንጀሎች በዋናነት የኪስ ሌባ፣ ቅሚያና ሽብልል ነው። ሽብልል የምንለው እንግዲህ ሰዎች እቃ ገዝተው ለማያውቁት ወዛደር ያሸክማሉ። ያ ወዛደር ልክ ሰዎቹን አጋጣሚ ቦታ ላይ ሲያይ ይዞ ይሰወራል ማለት ነው። ይሄ በባህል ላይ በጣም በጣም የሚትልቁ አስቸጋሪ ሌብነት ነው ማለት ነው። ይህንንም ህብረተሰቡን የማንቃት ስራ እንሰራለን። ሰዎች ለበዓል የሚሆን ግብይት ለመፈጸም ወደ ገበያ ማዕከላት ሲመጡ የሚሸምቱትን ነገር ከቤታቸው ለይተው መምጣት እንዳለባቸው ማስታወስ እንወዳለን። ለመገበያያት ሲንቀሳቀሱም የተለያዩ ወንጀሎች እንዳይፈጸምባቸው ምን አይነት ጥንቃቄ ማድረግ ይገባል? ከቤቱ ሲወጣ ጠንቀቅ ብሎ መግዛት የሚችልበት
تريبر بزو يزو بايهد بانك ساكس زاري بيتيم بمن بيه بوتاو بانك على بزابي تكام بياسبال برسابوم راسو تنكاكي مارك على بات شما شمايتو تكراكروم راسون تبكو يوتا راسون تنكا قبلو لما سالي اني انتنا التبك ما انت راسن تبكا موتات لمن بزات زبال سلازي تبكو وتو بسلام قبتو بسلام انديوتا انفلغالن يام سو راسون تبكو قبتو يوتا ببالوت بركاتا ونجلينيوش يمطالو مثالي طرو علباباس لبسو امزانيام هبرتسبا اون يونه دكرتا هونيتا سياي اندلي باي قطرال يان ادل بروتوكولن تبكو لليبنت هوملو تزغاجتو يمطال يا يا نغروش يانلاچن كرغاريو يام كالوم تبقاو ما انصار ينزا نغروش بتبك ديسيبلين بتمولا بتونيتا تنقاق يادرغن ندغباينا يا نغروشم يارمن نو منيدو يا زم بروز اندو سلاقوشا اندو صدى لبابسو سلالبس بلن يا نرم نفرجو ابزانياوم سا يونه وانجيل سراسو ستيزو ايه كو على السو ليبا ما يمسلم بلوم تميل سوال بهولوم يا غبيا ماكلاتنا اكابابيوچ بوليس بتچاون مشفن سلمايچل نغاديونا شماچو ماهبرسب يراسون تنقاقي كمادرك جمرو كصتا كالات غون بمسلف اگزال يادرك اندميگبا كوماندر كبد اسفاو يناگرالو هولوم درشا يا هولوم مربرب ياسفلگوال بهولوم ماكلات لاي نو يسران يالنونا نغاديو ماهبرسبم ودسو ميمطاو كاستمر بسلامي منجد غبيتو ندير كمادرج انصار يراسون استواصو يابركته يادرغنا يالونا سلازي يتليي نغر كاغاطمم ازيو اكبابي لالو يتتتاين لبوليسم يهون لاكبابي صتتام يهون لمانينيو مادرجاجت ريبورت مادرج يچلان ازيو وانجلوچ كتفصوم اج كفنجي مياسو بتونيتا يتشال اندهونا ماسكمت አሁን ያለውን የኑሮ ድነትንና የዋጋ ንረትን እንዲሁም በአሉን እንደ መልካም አጋጣሚ ተጠቅመውና በሸማቹ ማህበረሰብ ላይ አላስፈላጊ ዋጋ የሚጨምሩ አንዳንድ ነጋዴዎች ስለሚኖሩ ከድርጊታቸው ተቆጥበው ተገቢውን አገልግሎት መስጠት እንዳለባቸው ተገልጿል። የቃ መወደዱ በርግጥ በአገሪቱ አጠቃላይ ያለ ቢሆንም ግን እዚህ ያለው ደግሞ እዚህ ንግዱ ህብረተሰብ ወይም ደግሞ ሸማቹ የቀን ከቀን እንትኑን የሚገዛበት ቦታ ነው። ከዛ ቋያ አንዴ ዛሬ አትክልት ተወደደ ሲባል አንድ አትክልት አታገኝም። ይሄ ተገኘ ሲባል አንዱ አታገኝም። ሽንኩርት ዛሬ ቢገባ ካልገባ ነገ ያለውም ቢሆን በጣም ውድ ነው የሚሆነው። ነው ለራሱን ነው የሚጎዳው። ጨምሮ ቢሸጥ እኮ እኔ አንተን ብጎዳ አንተ እኔን ብጎዳ ሁላችንም ተጠቃሚ በጋራ ምን ተጠቀም ሰው ስለሆነን መጎዳዳትማ ጥሩ አይደለም። በተለይ በአሉ መነሻው ማድረግ በየአካባቢው ላይ ለህብረተሰቡ ምቹ በሆኑ ቦታዎች ላይ በድንኳንም በተለያየ መልክ አቅርቦት እየቀረበ ያለበት ሁኔታ አለ። ያውጭ ግን የሁላችንም ክትትል የማህበረሰቡ የጸጥታ ኃይሉ የሁሉም ባለድርሻ ስለሚያስፈልግ የተለየ ነገር ካለ በየትኛውም ሰዓት ለአካባቢው መስመር ላይ ላለው የጸጥታ ኃይልም ይሁን ለጣቢያም ለክፍለ ከተማው ለአጋዥ ኃይሉ ተቆማ መስጠት መቻል አለበት። የተለያዩ ወንጀሎች እንዳይፈጸሙም እንዲሁም ነጋዴውና ሸማቹ ማህበረሰቡ እንዳይታለል ያካባቢ ቅጥር ጥበቃ አባላቶች ከፖሊስ ጋር ተቀናጅተው እየሰሩት ያለው ስራ ይበል የሚያሰኝ ነው። ባሉን በማስመልከት ከፖሊስና ከኛ ከአካባቢ ጥበቃ ጋራ የጣምራ ስራ ነው የምንሰራው። ወንጀሎች የሚሰሩበትና ወንጀሎች አሉ የተባሉበት ቦታ ላይ በመነጋገር አብረን በመናበብ አባሎችን የመመደብ ስራና ህብረተሰቡ አንዳንድ ህብረተሰብ ሲመጣ ወርሳቸውንም በስራት ማይዘው ስትነግራቸው የሚቆጡም አሉ። ለነሱ ጥንቃቄ ማስጠትና ያለውን ነገር ማስረዳት ነው። ቀድሞ ወንጀልን የመከላከል ስራ መመንሰራው ከፖሊስ ጋር ተጣምረን ከፖሊስ ኦሪንቴሽን አለ። ያን ኦሪንቴሽን መሬት ላይ ተግባራዊ በማድረግ እንደገና የራሳችን የተቋሙ ኃይል አዛዥ አሉ። በሁለት ሺፍት ተከፍለን እንቅስቃሴ የምናደርገው በሁለት ሺፍት 8 ቡድኖች አሉ። ያንዳንዱ የራሱ ዩኒት ሰጠው ቡድን አለ። ያ ቡድን ሰጠው ቦታ እና ክልል አለ። የቱጋ ሌባ ይበዛል የቱጋ ምን አይነት ሌባ ሊበዛ ይችላል ምድቦች መድበናል። በግብይት ወቅትም ሆነ ማህበረሰቡ ሲንቀሳቀስ ወንጀል እንዳይፈጸምበት ራሱን ከመከላከልና ወንጀል ፈጻሚ ሲያገኝ አጋልጦ ከመስጠት አቋያ ከያንዳንዱ ሰው ምን ይተበቃል? እንግዲህ ከህብረተሰቡ የሚተበቀው አሁን መርካቶ ላይ የወርቅ ቅሚያ ምናምን የለም። በርግጠኝነት መናገር ይቻላል የተለያዩ ክስርቆቶች ማጭበርበሮች ማታለሎች ነጂናቸው ይፈጸሙት። ይሄንን አንዱ የገንዘብ አያያዛችን ጥንቃቄ መደረግ አለበት። ገንዘብ አይዝ ማለታችን አይደለም ግን
ጥንቃቄ በተሞላበት መልኩ ይዞ መውጣት መቻል አለበት። ባሉ በሰላም ሊያልፍና ያንዳንዱ ህብረተሰብ ለራሱ አላማ ይዞ መጓዝ አለበት፣ ጥንቃቄ ማድረግ አለበት። ወንጀለኛ ሲያገኝ ደግሞ ለሚመለከተውን ማቅረብ አለበት። ካልሆነ አንድ ሰው ምንም ማድረግ አይችልም። አገራችን ሰላም አላህ ያርገው። በአይነ ከተተለም ከጥበቃዎቹ ጋራ አንዳንድ ሰዎች እዚህ ያሉ መኪናም ላይ የሚሸጡ አሉ። አብረው ተከታትለው በጋራ ብንጠብቅ ደህንነታችንም ይጠበቃል፣ ሰውም በሰላም ገብቶ ይወጣል። አንዱ ሲዘረፍ ባይ ዝም ማለት አይጠበቅብኝም። ያን የተዘረፈውን ሰው ዘራፊውን መያዝ ነው፣ ተባብረን መያዝ። ዝም አለ ማለት ተዘረፍ ክለዋለሁ ይዘዋለሁ፣ በቃ ዝም አለለም። በራሴ በኩል ማለት ማህበረሰቡ በተለያዩ ጊዜያት በሚከበሩ በዓላቶች ላይ ወንጀልን ለመከላከል የሚሆን ህብረተሰቡ በሰላም በዓሉን እንዲያከብር ከጸጥታ አካላት ጋር እንደሚሰሩ ይታወቃል። ይህ በዓልም ያለምንም የጸጥታ ችግር እንዲጠናቀቅና በጸጥታው ስራ ላይ ማህበረሰቡን በማሳተፍ እየተሰሩ ያሉትን ስራዎች በተመለከተ ኮማንደር ከበደ አስፋው እንዲህ ይገልጻሉ። በየአካባቢው ላይ መወያየት ብቻ ሳይሆን ወደ ተግባር ገብቶ ጥበቃ እየወጣ ነው ያለው። በጎ ፈቃደኞች አሉ በየአካባቢያቸው በየመንደራቸው ላይ የጸጥታውን ስራ እየደገፉ ነው። ህብረተሰቡ በተለያየ መልኩ በአካባቢው ላይ መብራት በማብራት ጥቆማ በመስጠት ጸጉረ ልውጦችን በመቆጣጠር ለጸጥታ ኃይላችን ከፍተኛውን ድርሻ እየተወጣ ነው። አሁንም በሚገባ አጠናክሮ መሄድ መቀጠል መቻል አለበት። ለግብይት ስንንቀሳቀስ ወንጀል እንዳይፈጸምብን የእያንዳንዳችን ጥንቃቄ አስፈላጊ መሆኑን በመረዳት ለጸጥታ አካላት ጥቆማ ከመስጠት ጀምሮ የራሳችንን ትብብር ማድረግ አለብን በማለት በተከታዩ የእንግዶች መልእክቶች ተሰናበትን። መልካም በዓል ይሁንላችሁ። ወንጀል ከመፈጸሙ በፊት ቅድመ ጥንቃቄ ነው። ከተፈጸመ በኋላም ያው እንደዚህ ደንቦችም ሊኖሩ ይችላሉ፣ ፖሊሶችም ሊኖሩ ይችላሉ። ለነሱ መጠቆም ነው። ከአመት በዓል በፊት የምገዛው ከሆነ ከአመት በዓል በፊት መጥተህ ግርግር ሳይበዛ መግዛት። ሰው ራስ በራሳችን ሰው በሰላም ወጥቶ እንዲወጣ መጠበቅ፣ ሰውም ነጋዴውም ደግሞ ራሱን ጠብቆ እንዲወጣ፣ እኛም ባለችን አቅም ያለውን ነገር ጠብቀን እንዲወጣ ይሄንን አስተላልፋል። የሚያሸክሙት ከሚገዙበት እቃ ግንትሮች አሉ፣ የተበላሸ እቃ የሚሸጡ አሉ። ልብስ ሲገዙ የማይሆን ነገር ጠቅልለው የሚሰጡ ነጋዴዎች አሉ። እነሱን እየተከላከልን ህብረተሰቡም ዝም ብሎ የተቀለለትለትን መያዝ የለበትም። ከፍት ገልጦ ማየት መቻል አለበት የሚል እምነት አለኝ። ህብረተሰቡ ከፍተኛ ጥንቃቄ ማድረግ አለበት። እዚህ ዶሮ ገበያ ነው፣ ድንች፣ ሽንኩርት አለ። ሲገዙ ጎንበስ ቀና ሲሉ ቦርሳቸውን፣ ስልካቸውን በጥንቃቄ መያዝ አለባቸው። ከዛ በተጨማሪ የእነሱ ጥበቃዎች ነን፣ እኛም በጥበቃው እናግዛችኋለን። ነጋዴው ህብረተሰብ በዚህ መልኩ ያግዘናል የሚል እምነት አለኝ። አመሰግናል። የማስተላልፈው መልእክት እንግዲህ ተጠንቀቁ ነው። እኔ ሌላ ምንም የምለው የለም። ገበያ የምትመጡ ሰዎች በጥንቃቄ ግዙ፣ ብራችሁን በጥንቃቄ ያዙ፣ ሞባይላችሁን በጥንቃቄ ያዙ። እንደገና ወንጀል ሲፈጸም አትደብቁ፣ ተናገሩ ነው። እስካሁን እያደረገ ላለው ለጸጥታ ለሰላም መረጋጋት በኮሚሽናችን ስም በክፍለ ከተማችንም ስም ከፍተኛ አድናቆት አለው። ይህንን አጠናክሮ መቀጠል መቻል አለበት። ሰላም በገንዘብ የሚተመን አይደለም፣ በዋጋ የሚተመን አይደለም። የሰላም ዋጋ ሊታወቅ የሚችለው ሰላም በታጣለት ነው። ስለዚህ የአካባቢውን ሰላም ከመቆጣጠር ድጋፍ ከመስጠት አንጻር እያደረገ ያለውን እንቅስቃሴ በሚገባ አጠናክሮ መቀጠል መቻል አለበት። በዓሉ የሰላም፣ የፍቅር፣ የመረዳዳት፣ የመተሳሰብ፣ የመተጋገዝ አንዱ ለአንዱ የሚተዛዘንበትና የሚረዳዳበት በዓል እንዲሆን እመኛለሁ። ክብራችሁና የተወደዳችሁ ተመልካቾቻችን ከፕሮግራሙ በርከት ያሉ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። ከዚህ ፕሮግራም ጋር ተያይዞ እንግዲህ መርካቶ ትልቁ የገበያ ማዕከል እንደሆነ ይታወቃል። ከዚህ ጋር ተያይዞ ከተለያዩ አገራት ከተለያዩ ሀገራት እየመጡ እንግዶች የሚገበያዩበት ቦታ ነው። እንግዲህ የንግዱ ማህበረሰብም ሸማቹም በበዓላት ወቅት የተለያዩ ስርቆት ወንጀሎች ሊፈጸሙ ስለሚችሉ ተመሳስለው የሚገቡ አካላት ሊኖሩ ስለሚችሉ ራሳችንን በመጠበቅ ግብይታችንን ልናከናውን ይገባል እያልን አሁን የምናልፈው ወደ ዜናዎች ነው የሚሆነው። ዜናዎችን እያቀረበ ቆይታ የሚያደርገው ምክትል ኮማንደር ማርቆስ ታደሰ ይሆናል። ወደ እሱ ወስዳችኋለሁ። አብራችሁን ቆዩ። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ አዲስ ፖሊስ በልማቱ መስክ አጋር ሆንኩኝ ከህዝብ ወጥቼ ለህዝቤ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የሚ
سلام تناست لینی و دیار دیس پلیس پروگرام اچین تکتا تا وچین دم انسان بتاچوال زرزره دیس پلیس یا نوچا چین کازین دمی کتلا وس دم بتاچوال لو کازین آوچوگار مکتل کماندر مارکوس تادسنین به تکلای مینیستر صفحه ثبت به میکن او نو یک آکا پروژت گنبات آزوریا یک گنبات آن دهنت ماست بک به میچال بهت گود دایلای یه تا کالات گبرهایی گاروی تا کایدوال مکتل ساجین آدانه دستا زرزرون دمی کتلا یاکربال የውይይቱ መድረኩ የተካሄደው በየካ ክፍለ ከተማ አስተዳደር መሰብሰቢያ አዳራሽ የጸጥታና የአስተዳደር አካላት በተገኙበት ነው። በከተማችን የተገነቡና ተገንብተውም ለቱሪዝም መስህብ በመሆን ገቢ ያስገኙ ያሉ ፓርኮችና ፕሮጀክቶች ደህንነታቸው ተጠብቆ ለታሰበላቸው ዓላማ መዋል እንዲችሉ ለማድረግ የቀጣይ ስራ አቅጣጫን በተመለከተ የካ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር ደመና ተስፋዬ ውይይቱን በመሩበት ወቅት ባደረጉት ንግግር የጫካ ፕሮጀክት በየካ ክፍለ ከተማና በለሚኩራ ክፍለ ከተማ እንዲሁም በኦሮሚያ ክልል የሱሉ ተወረዳን በከፊል የሚሸፍን መሆኑን ገልጸው ግንባታው በሚከናወንባቸው ቦታዎች ዙሪያ ከፍተኛ የሆነ ስርቆትና ጎጥ የመሬት ወረራ እየተካሄደ መሆኑን አንስተዋል። ገና ካሁኑ የመሬት ወረራው ባልተለመደ ባልተገመተ ሁኔታ እየሰፋ ነው ያለው። ብዙ ቦታዎች ላይ ህገወጥ ግንባታ አለ። እዚህ ውስጥ እዚህ ህገወጥ ግንባታ ውስጥ የጸጥታ ኃይሎች በሰፊው አለበት። የፖለቲካ አመራሩ እና ሌሎች አካላት የሚሳተፉበት ህገወጥ የመሬት ወረራ ነው የሚታየው በብዛት። አዳዲስ ግንባታዎች አሉ። ባልተለመደ ሁኔታ የጫካ ፕሮጀክት ወደ ስራ ሊገባ ነው ሲባል አንዱ የገጠመ ይሄኛው ችግር ነው። የጫካ ፕሮጀክት በ3470 ሄክታር መሬት ላይ የሚገነባና በውስጡ የቤተ መንግስት ግንባታ፣ የጋራ መኖሪያ ቤት መንደርና ሌሎችን ፕሮጀክቶችን ያካተተ በመሆኑ የልማት እንዳይከናወን እንቅፋት የሚሆን የደህንነት ችግሮችና ስጋቶችን አስቀድሞ ለመከላከል እንዲቻል የጸጥታ አካላት ቅንጅት አስፈላጊ ነው። በመድረኩ ላይም ከውይይቱ ተሳታፊ ለተነሱ ጥያቄዎች የአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ መከላከል ዘርፍ ምክትል ኮሚሽነር መንገሻ ሞላና የካ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ አቶ መራጊያው ተበጀ መላሽ ሰጡ ሲሆን የተዋቀረው የጸጥታ ጋራ ግብረኃይል በቀጣይ በጸጥታ ማስከበር ሂደቱ ብዙ ስራዎች ተጠበቀበታል ብለዋል። በአጠቃላይ ሁሉም ባለ ድርሻ አካላት አሁን በተቀመጠው የቅድ መነሻ ሐሳብ የየራሱን ድርሻ ከተወጣ እስካሁን ከከፈልነው ዋጋ የቀለለ ሊሆን እንደሚችል አመላካች ነገር አለ። ስለዚህ ሁሉም የድርሻውን ይወጣ እኛም እንዳስተዳደር የሚተበቅብነን ሌሎች ተጨማሪ ሎጂስቲኮችም ካስፈለጉ ሌሎችም ካስፈለጉ ከሚመለከተው ጋራ እየተገናኘን የምንችለውን እናደርጋለን። ይሄ ፕሮጀክት መሳካት ደግሞ ሁላችንም የባለቤትነት መንፈስ ይዘን መንቀሳቀስ ይጠበቅብናል። እቅዱ ዋናውና ትልቁ እንደዚህ ሁላችንም እንደ መንግስት አካልነታችን እንደዚህ ተሰባስበን የጋራ ቅርስ እናረጋው አንዱ ለሌላው የመገፋፋት እንዳይኖር ነው። ሁላችንም በባለቤትነት ስሜት ለፕሮጀክቱ የራሳችንን አስተዋጽኦ እንድናበረክት ነው። መጪውን ሳይባልን ምክንያት በማድረግ ሊከሰት የሚችለውን የሳት አደጋ ለመቆጣጠር ትኩረት ሰጥቶ እየሰራ መሆኑን የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን ገለጸ። ህብረተሰቡም የበዓል ዝግጅት በሚያደርግበት ወቅት በቂ ጥንቃቄ ሊያደርግ እንደሚገባ መልእክት ተላልፏል። ዘገባው የምክትል ሳጅን ደጀኔ ወልፋታ ነው። ዝርዝሩን ኮንስታብል መልካሙ ዜና ያቀርባል። በክርስትና እምነት ተከታዮች ዘንድ በድምቀት የሚከበረውን የፋሲካ በዓልን አስመልክቶ ህብረተሰቡ ለበዓሉ የሚሆን ምግብ በኤሌክትሪክና በከሰል በመጠቀም የተለያዩ ስራዎችን እንደሚሰራ ይታወቃል። የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሙ እንደተናገሩት በዓላትን ተከትሎ የሚደርሱ አደጋዎችን ለመከላከል ለህብረተሰቡ የተለያዩ የግንዛቤ ማስጨበጫ ትምህርቶችን እየሰጡ መሆናቸውን ጠቅሰው የሚደርሱ አደጋዎችንም ለመቆጣጠር ልዩ ትኩረት ሰጥተው እየሰሩ መሆናቸውን ገልጸዋል። በዓላትን ተከትሎ የሚያጋጥሙ አደጋዎችን መሰረት ያደረገ የግንዛቤ ማስጨበጫ ስራዎች በተለያዩ አማራጮች እየሰራ ነው። ህዝብ በሚበዛበት ቦታ፣ በእምነት ተቋማት፣ በገበያ ስፍራ እና በተመረጡ ቦታዎች ላይ የፋሲካ በዓል ምን አይነት አደጋዎች ሊያጋጥሙ ይችላሉ የሚለውን መሰረት ያደረጉ በራሪ ወረቀት፣ ብሮሸር እና የመሳሰሉትን እያሰራጨን እንገኛለን። ሊያጋጥሙ የሚችሉትን አደጋ መሰረት ያደረገ ከፍተኛ ዝግጅት አድርገናል። ፈጥኖ አደጋ ቦታ በመድረስ በከፍተኛ ደረጃ ጉዳት መጠን ለመቀነስ በእነዚህ በሁለት ጉዳዮች እየሰራን ነው። አቶ ንጋቱ ማሞ አያይዘውም ህብረተሰቡ በበዓሉ ምክንያት ምግብ በሚያዘጋጅበት ጊዜ በኤሌክትሪክም ሆነ በሌሎች እሳት በሚፈጥሩና ለአደጋ መፈጠር ምክንያት በሚሆኑ ጉዳዮች ላይ በቂ ትኩረት ማድረግ እንዳለባቸውም አብራርተዋል። በዓላት ሲመጡ ምግብና ለበዓል የሚሆኑ ስራዎችን ለማከናወን እሳትና ኤሌክትሪካል በከፍተኛ ሁኔታ ለረጅም ሰዓትና ያለበቂ ጥንቃቄ ጥቅም ላይ ይውላል። ስለዚህ ይህን ተከትሎ በበዓላት ወቅት አደጋ ሊያጋጥም የሚችልበት እድል ሰፊ ነው። በተጨባጭም እንደዛ ነው የሚያጋጥመው። አብዛኛው ስራዎች የሚከናወኑት በሌሊት ነው። በቀኑ ክፍለ ጊዜ ገበያ በመሄድ ቤት በማስተካከል
እንግዲህ ከጾም ጋር ታይዞ በተክርስቲያን አካባቢ ረጅም ሰዓት ከቆየ በኋላ ምሽት ላይ ነው ሁሉም ነገር የሚከናወነው። ሁሉም ነገር በተመሳሳይ ሰዓት ዳቦም እንጀራውም ወጡም ልብስ መተኮስም ሊሆን ይችላል ሌሎች የንጽህና ስራዎችም ምሽት ላይ ነው የሚከናወነው። ሰውነታችን አሙራችን ከተዳከመ በኋላ ነው ወደዚህ ስራ የምንገባውና በዚህ ጊዜ እንግዲህ ሰዎች አሙራቸው እየተሳላቸና እየተዳከሙ ሲመጡ መዘናጋት ነገር ያጋጥማልና በዚህ ምክንያት አደጋ ሊያጋጥም የሚችልበት እድል በጣም ከፍ ይላል። ስለዚህ ህብረተሰባችን ምን ያደርግ እኛ የምንመክረው ስራዎችን በቀደም ተከተል መስራት ይቻላል። እንዳቶ ንጋቱ ማሞ ገለጻ ህብረተሰቡ በአንድ ኤሌክትሪክ መስመር ላይ ተደራራቢ ስራዎችን ከመስራት ይልቅ በፈረቃ ስራዎችን ማከናወን እንዳለበት የገለጹ ሲሆን በተለይ በቤት ውስጥ በከሰል አጥቃቅም ሻማ መብራት ላይ ልዩ ትኩረት ሊሰጡ እንደሚገባቸው አሳስበዋል። በማንኛውም ጊዜና ሰዓት ለሚከሰቱ የእሳት አደጋዎች ጥቆማ ነጻ የስልክ መስመር 939 እንዲሁም 011155300 በመደወል ከተቋሙ ሰራተኞች ፈጠን ያለ ምላሽና አገልግሎት ያገኛሉ ብለዋል። በቂርቆስ ክፍለ ከተማ የተለያዩ ግለሰቦችን በማታለልና ገንዘብ እየተቀበለች ደረቅ ቼክ ጽፋ በመስጠት ከ100 ሚሊዮን ብር በላይ አጭበርብራ የወሰደች ግለሰብ በቁጥጥር ስር ውላ ምርመራ የተጣራባት መሆኑን የክፍለ ከተማ ፖሊስ መምሪያ አስታወቀ። ዘገባው የምክትል ሳጅን አባብል ከበደ ነው። ዝርዝሩን እንደሚከተለው ታቀርባለች። ግለሰቧ ወንጀሉን መፈጸም የጀመረችው ከመጋቢት 6 ቀን 2013 ዓ.ም ተመረጀ ጀምሮ በተለያየ ጊዜና ቦታ ነው። ከቱርክ ቃ አስመጣለሁ የጥቅሙ ተካፋይ ተሆናላችሁ ቆያለች በማታለል ወንጀሉን ስትፈጽም የቆየችው ተጠርጣሪዋ ከተለያዩ ግለሰቦች ገንዘብ እየተቀበለችና ገንዘቡን ተመላሽ እስክታደርግላቸው ለመተማመኛ ብላ በባንክ ውስጥ በቂ ተቀማጭ ገንዘብ ሳይኖራት ደረቅ ቼክ ጽፋ እየሰጠች ስታጭበረብር ነበር። የወንጀል ድርጊቱን መፈጸም ከጀመረችበት ጊዜ ጀምሮ በቁጥጥር ስር እስከዋለችበት ጊዜ ድረስ ከተለያዩ ግለሰቦች 103 ሚሊዮን ብር በላይ ያጭበረበረች መሆኑን እየጠቀሱት የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅናት ናይላስ ችሎ በክፍለ ከተማው ብቻ 18 የምርመራ መዝገቦች ተደራጅተው ክስ እንዲመሰረትባት ተደርጓል ብለዋል። ብዛታቸው 18 የሚሆኑ የግል ተበዳዮች ቀርበው በእኛ ክፍለ ከተማ ምርመራ እየተጣራ እንገኛለን። በተጠርጣሪዋ ላይ ወደ 7 የምርመራ መዝገብ ክስ አስመስርተን ለፍርድ ቤት ልከናል። ቀሪ 11 የምርመራ መዝገቦች አሉ። እነሱንም የምርመራ መዝገባቸውን የሚፈልጉትን የሰነድ ማስረጃ ተሰጠ ከተባለበት ባንክ በደብዳቤ ጠይቀን ማስረጃዎችን አሰባስበን ለክፍሉ አቃቢ ጋር ቀርበን ምርመራ እየተጣራ ይገኛል። የማታለል ወንጀሉ ከተፈጸመባቸው መካከል ያነጋገርነውና ማንነቱ እንዲገለጽ ያልፈለገው የግል ተበዳይ ወንጀሉ የተፈጸመበትን አጋጣሚ እንዲህ ሲል ይገልጻል። ቃለ ማምጣት ብር በካሽ እንደምትፈልግና ያንን ካሽ እጥረት ስላለባት አብረን በሽርክና እንስራ በሚል ነው ተዋወቀ። ከዛላ ካሹን ሰጠናት። ከዛላ ትርፉን አስበብላ ቼክ ሰጠችን ማለት ነው። ከዛላ ብር የለኝም እናም በሚል ነው እነዛን ቼኮች ያራዘመች እኛ መጨረሻ ላይ ተስፋስን ቆርጥ ግዜ ቼኩን አስመጣውት ማለት ነው። መርማሪውና የግል ተበዳዩ ባስተላለፉት መልእክት ህብረተሰቡ ተመሳሳይ ወንጀል እንዳይፈጸምበት ከጥቅም ጋር የተያያዙ ጥያቄዎች ሲቀርቡለት የጉዳዩን ትክክለኛነትና የግለሰቦችን ማንነት በሚገባ ማጣራት እንዳለበት አሳስቧል። ማንኛውም ህብረተሰብ ደረቅ ቼክ ተጽፎና ተፈርሞ ሲሰጣው አንደኛ ያለው አለመቀበል፣ ሁለተኛ ደግሞ ያለውን ነገር እንት ማለትና በቼክ የሚፈጸም ነገር ትንሽ አስቸጋሪና ውስብስብ ስለሆነ ማንኛውም ህብረተሰብ ጥንቃቄ ማድረግ አለበት የሚል ሐሳብ አለኝ። ማንኛውም ሰው ስራ ሲሰራ ህጋዊነቱን ማረጋገጥ መቻል አለበት። ትክክለኛነቱን ማለት ስራው እየተሰራ መሆኑን፣ ምክንያቱም በዚህ ሌቭል የሚንቀሳቀስ ስራ ውለታ ይኖረዋል። አትሊስት ያንን ውለታ ቼክ ማድረግ ይጠይቃል። እና እነዚህን ነገሮች ቼክ አድርጎ ወደ ስራ ቢገቡላል። በበዓላት ወቅት በአንዳንድ የምግብ ፍጆታዎች ላይ ባዕድ ነገሮችን ቀላቅለው የሚሸጡ ግለሰቦች እንዳሉ በማሰብ ህብረተሰቡ ግብይት ሲፈጽም ከፍተኛ ጥንቃቄ ማድረግ እንደሚጠበቅበት ተገለጸ። ኮንስታብል ፍጹም በቀለ ዝርዝሩን እንደሚከተለው ያቀርባል። በዓላት ሲቃረቡና በበዓላት ሰሞን ሁሉም በአቅሙ አውዳ መትን ለማክበር ደፋ ቀና ይላል። በዚህ ጊዜ አንድ መዘንጋት የሌለበት ጉዳይ ግርግር ለሌባ ያመቻል ነውና አንዳንድ ስግብግብ ነጋዴዎችና ግለሰቦች ለምግብነት በሚውሉ እንደ ቅቤ፣ በርበሬ የመሳሰሉ የምግብ ግብዓቶች ላይ የተለያዩ ባዕድ ነገሮችን ቀላቅለው ሊሸጡ ስለሚችሉ ጥንቃቄ ይደረግ ሲሉ ነዋሪዎች ይገልጻሉ። ቅቤ ላይ በጣም ጎይቷል። ሙዝ፣ ፓፓያ ይጨመራል። ሲያነጥሩት ነው ውሃ ሆኖ ከላይ የሚንሳፈፈው። ያን ራሱ ጥንቃቄ ማድረግ። መንገድ ላይ ግን እነዚህ ያዞሩ ሆን ብለው በዓልን ጠብቀው ለሁለት ብርና ለአራት ብር ለአምስት ብር
የትራንስፖርት ወጪ ላለማውጣት ራሳችንን ቤተሰባችንን ህዝባችንን እንጎዳለን። አይቶ መግዛት እኔ አይቼ ሰለም ገዘናል ያልገጠመኝ ግን ብዙዎቹ ገጠመኝ የሚሉት ነገር ነው ያለ። ለምሳሌ ጤፍም ገዝተው ጤፍ ስታሰጭ ከስር የሚጠል ነገር አለ፣ አሸዋ ነገር ነው ከስር በቃ ሲሚንቶ ነገር ሆኖ ቁጭ የሚለው አይጋገርም ብሎ ብዙ ያማራሉ። ያንንም እስከ መፈተሽ ድረስ የተቻለናል። እንደ ነዋሪም ያየነው ነገር አለ፣ ግን ዞሮ ጥንቃቄ ማድረግ ነው። እኔ በጥንቃቄ የተመሰረተ ነገሮች አይጎዳን። አቶ ዳንኤል ጸጋው የአራዳ ክፍለ ከተማ የእፎይታ ሸማቾች ማህበር ሊቀመንበር ሲሆኑ ህብረተሰቡ በሸማች ማህበራት በኩል ጤፍን ጨምሮ የተለያዩ የግብርና ምርቶችን ማግኘት እንደሚችል ገልጸው በዝቅተኛ ዋጋ አገኘን ብለው የምግብ ፍጆታዎችን እንዳይገዛ ጥንቃቄ ማድረግ አለበት ብለዋል። ንጹህ ጤፍ ነው ብለው እየፈጩ ሌላ ነገር እየጨመሩ የሚሸጡ አሉ። ሌላው ቅቤ፣ ይህም ባድ ነገር እንደሚጨመርበት ይታወቃል። ስለዚህ እነዚህ ነገሮች በሚገዛበት ሰዓት ህብረተሰቡ የት ነው የምገዛው፣ ዋጋው ስንት ነው፣ በዚህ ዋጋስ ላገኝ እችላለሁ ወይ ብሎ የራሱን ምዘና አድርጎ ቢገዛ ጥሩ ነው። ለምን አብዛኛው ጊዜ ህብረተሰባችን ያው እንደሚታወቅ ነው የኑሮ ውድነቱም ስላለ ዋጋ ቅናሽ ሲያገኝ ዋጋው ላይ ነው ትኩረት የሚያደርገው። ስለዚህ ዋጋ ተቀንሶልኛል ብለ የማይሆን ነገር ውስጥ ገብተ ቤት ሄደ ስታየው ያ እቃ ብልሹ ከሆነ መጀመሪያም የነበረህን ለበዓሉ የመደብከውንም ካፒታል ሙሉን ይዞ ይሄዳል ማለት ነው። የአራዳ ክፍለ ከተማ ፖሊስ መምሪያ ወንጀል መከላከል ዲቪዚዮን ኃላፊ የሆኑት ኮማንደር አዩ አያሌው እንደገለጹት በዓሉ ሰላማዊ ሆኖ እንዲጠናቀቅ በቂ ዝግጅት መደረጉን ገልጸው ባዕድ ነገሮችን አቀላቅለው የሚሸጡ ግለሰብም ሆነ ነጋዴዎች በህግ እንደሚጠየቁ መገንዘብ አለባቸው ብለዋል። ፖሊስ ዝግጁ ነው ለዚህ በዓል፣ በዓሉን ለማሳለፍ ያው የተለያየ እንትኖች እያደረገ ነው። እንዴት መጠበቅ እንዳለበት፣ በዓሉ እንዴት ማለፍ እንዳለበት፣ ገበያ አካባቢ ላይ ምን አይነት ጥበቃ መደረግ አለበት፣ እዚህ ላይ እየተዘጋጀን ያለ ነው። አላስፈላጊ ባዕድ ነገሮች የሚጨምሩ ግለሰቦች ካሉ እነዚህም መጠንቀቅ ይገባቸዋል። አንደኛ ህብረተሰባቸውን መጉዳት የለባቸውም፣ ህብረተሰባቸውን ማታለል የለባቸውም። ዝም ብሎ ለራስ ጥቅም ብቻ መሯሯጥም የለባቸውም። ህብረተሰቡ ሲኖር ነው ህብረተሰቡ 8000 ሐሰተኛ የብር ኖቶችን በ2000 ትክክለኛ ብር በመግዛት እየተዘዋወረ ግብይት ሲፈጽም የነበረው ግለሰብና ሐሰተኛ ብሩን የሸጠው ግለሰብን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን ፖሊስ አስታወቀ። ዘገባው የኮንስታብል አባይነህን የማየው ነው። ዝርዝራለሁ። አንደኛው ተጠርጣሪ የተያዘው በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 አዲስ ሰፈር ተብሎ ከሚጠራው አካባቢ ሲሆን 8000 ሐሰተኛ ብር ካንደኛው ተጠርጣሪም በ2000 ትክክለኛ ብር በመግዛት በተለያዩ ሱቆች በመሄድ ባለ 25 ብር የሞባይል ካርድ ሲገዛ የነበረ ቢሆንም ህብረተሰቡ ለፖሊስ ባደረሰው ጥቆማ በቁጥጥር ስር መዋል የተቻለ ሲሆን ፖሊስ ምርመራውን በማስፋት ሐሰተኛ ብሩን የሸጠውን ግለሰብም በቁጥጥር ስር አውሎ ክስ እንዲመሰረትባቸው ማድረጉን የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ምክትል ሳጅን ትዛዙ አማረ ገልጸዋል። ተከሳሹ ሐሰተኛ የብር ኖት ድፍን ባለ 200 ብር በመያዝ በየሱቆች እየሄደ ካርድ ባለ 25 ብር እየገዛ እየመነዘረ እያለ በአካባቢው ማህበረሰብ ደረሰን ጥቆማ መሰረት ሊያዝ ችሏል። ከተያዘ በኋላም ኪሱ ሲፈተሽ ባለ 200 የብር ኖት 9 ፍሬ 1800 ብር ተገኝቶበት ምርመራ መዝገቡን ሰፋ በምናደርግበት ሰዓት ተከሳሹ ብሩን እንዴት አመጣውና ከየት አመጣው ብለን በምንጠይቅበት ሰዓት ልጁ ተከሳሹ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ልዩ ቦታው ጎንፋ ካምባ አካባቢ ከሚባል ፑል ቤት በ2000 ብር ኖርማል ብር 8000 ብር ፎርጅድ ሐሰተኛ የብር ኖት ቀየረኝ በማለት በነገረ መሰረት እኛም ተከሳሹን በመያዝ ወደ ቦታው በመሄድ ያልተያዙን ተከሳሽ በመያዝና ተከሳሹም ሌላ ተጨማሪ ብር አለኝ አስቀምጫለኝ በማለት ተጨማሪ 19 ፍሬ ባለ 200 የብር ሐሰተኛ ኖት አግኝተን ይዘን ምርመራውን በክፍለ ከተማችን ፖሊስ መምሪያ ወንጀል ምርመራ ክፍል እያጣራን የምንገኝ መሆኑን እንገልጻለን። ሐሰተኛ ብር ህብረተሰቡ በተለይም በንግዱ ዓለም ላይ እንቅስቃሴ እያደረጉ ያሉ ግለሰቦች ግብይት ሲፈጽሙ በማስተዋልና በጥንቃቄ ሊሆን እንደሚገባም ያነጋገርናቸው የአቃቂ ቃሊቲ ክፍለ ከተማ ነዋሪዎች ተናግረዋል። ከአንድ 4 ወር በፊት በአንድ ሰው ቤት ተገኝተዋል። በፖሊስ ክትትል እዚሁ ቀጠና ማለት ነው የሚያትምና በመረጃ ተገኝቶ ወደ እስር ቤት የሚሄደበት አግባብ አለ። ከምንጩ ለማድረግ ወዲያውኑ የፖሊስ አካላት የተለያዩ አደረጃጀቶች ስላሉ ለነዛ ቶሎ ብሎ ጠቁሞ እነዛን ሰዎች በህግ ጥላ ስር እንዲሆኑ ማድረግ ከማንም የሚጠበቅ ድርጊት ነው እላለሁ። ዛሬ አንተ ላይ የደረሰው ነገር ነገ ሌላው ላይም ይደርሳል። ዛሬ አንተ 10000 ብር ከተሸወድ ሌላው ነገ ደግሞ 1 ሚሊዮን ብር ይሸወዳል፣ ሐሰተኛ ብር ኖቶች ላይ ማለት ነው። ስለዚህ እነዚህ ጥንቃቄዎች ቢደረጉ
كهجة حالات جا ويم كبنك حالا فيوتش ويم نزي بوك مياس كفتو الله هون دروار اللهم وردو يسرونه سلزي الناس قا يتهيدا من دنا أستنيا برنوت من دنا ملليا وبلو متأيك متأيك أسافر بزيه ببال وقت أستنيا يبرنوت كتككلنيا يبرنوت قارب مكلاك القبي يتلي فاسمو يميشلون دالو تحسابي بمادرق ينقدو مهابرساب موانا ليلاو مهابرساب تنكاك ليارقن دمي قبام يزقجي تكفلاتشن ملكتوني أستلالفال በቦሌ ክፍለ ከተማ በህገወጥ መንገድ ናፍጣና ነዳጅ ከአዲስ አበባ ወደ አሶሳ ለመውሰድ የተዘጋጁ አራት ተጠርጣሪዎች በህብረተሰቡ ጥቆማ ተያዙ። ዘገባው የምክትል ሳጅን አዳነ ደስታ ነው። ዝርዝር አለው። የካቲት 7 2014 ዓ.ም ተመረከ ከምሽቱ 12 ሰዓት በቦሌ ክፍለ ከተማ ወረዳ 14 ገርጂ ማርያም አከባቢ ካለ ኖክ ፈጣን ነዳጅ ማዲያ ውስጥ በሰሌዳ ቁጥር ኮድ 3 A10734 አዲስ አበባ ሆነ ኤፍኤስአር ተሽከርካሪ 50 በርሜል በመጫን 39 በርሜል በመቅዳት 7800 ሊትር ናፍጣ ነዳጅ በመቅዳት ከአዲስ አበባ ወደ ቤንሻንጉል ጉሙዝ ብሔራዊ ክልል አሶሳ ከተማ ይዘው ሲሄዱ የነበሩ ሁለት ግለሰቦችና ሁለት ነዳጅ ማዲያ ውስጥ የሚሰሩ ሰራተኞች በቁጥጥር ስር ውለዋል። የቦሌ ክፍለ ከተማ ፖሊስ መምሪያ ገርጃ ከፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ መከተል ኢንስፔክተር ተስፋዬ ሸቴ እንደተናገሩት መንግስት የገበያ ንረትን ለማስታገስ በድጎማ ያቀረበውና አፍታ ነዳጅ በህገወጥ መንገድ እንደሚቀዱ የአከባይ ነዋሪዎች በሰጡት ጥቆማ መያዛቸውን ተናግረዋል። የራስን ፍናቆት በማስቀደም እንግዲህ እየተደረገ ያለ የራስ ወዳጅነት ተግባር ነው። ይሄ ተግባር ደግሞ በህጉም ቢሆን የሚፈቀድ ሳይሆን በተገቢው ሊያስቀጣም አስተማሪ ሆነ ቁጣት ሊደረግበት የሚችል ህገወጥ ተግባር ነው። የህዝብን ጥቅም ቅድሚያ መስተሰላለብን እንግዲህ እንደዚህ አይነት ግለሰቦችን በህግዞ ማጣራቱ ተገቢ መሆኑ ከክፍላችን አካባቢ ካለው ነገር ግለሰቦቹ እንግዲህ በምርመራ ሂደት ውስጥ ነው የሚገኙት ማለት ነው። የቦሌ ክፍለ ከተማ አስተዳደር ንግድና ኢንዱስትሪ ቢሮ የክስ ምርመራ ክትትል ባለሙያ አቶ ስሜ ዓለሙ እንደተናገሩት ከንግድ ቢሮ ምንም ህጋዊ ፍቃድ ሳይኖራቸው መመሪያ ቁጥር 12/2011 አንቀጽ 14 ንዑስ አንቀጽ 16 ላይ በዝርዝር የተጠቀሰውን ደንብና መመሪያ በመተላለፍ እርምጃ ወስደናል ብለዋል። በቢሮ ከንግድ ሚኒስቴር ጀምሮ እስከ ከተማ አስተዳደሩ ንግድ ቢሮ ታች በተዋረድ ሁሉም ቁጥጥር የሚደረግባቸው ምርቶች ናቸው በድጉማ የሚገቡ ስለሆኑ ማለት ነው። ሌላ አካባቢ ወይ ደግሞ ከአዲስ አበባ ተቀርቶ ወደ ሌላ አካባቢ የሚሄድበት አግባብ የለም። ህብረተሰቡ በየአካባቢው የሚያዩን ማንኛውንም ህገወጥ ተግባር በአቅራቢያው ለሚገኝ የፖሊስ ተቋም መረጃ በመስጠት ወንጀል ፈጻሚዎችን ሊታገል እንደሚገባ ምክትል ኢንስፔክተር ተስፋዬ ሸቴ ገልጸዋል። የህግ የበላይነትን ለማስከበር ስናደርገው ከነበረው ርብርብ በተሻለ መልኩ ምን አይነት ህገወጥ ተግባር ነው እየተደረገ ያለው የሚለውን ነገር በንቃት መቆጣጠር መጠበቅ አለበት። ያገኘውን መረጃ ደግሞ በሚገባና በተገቢው ሰዓትና በተገቢው ቦታ ላይ በመገኘት ለጸጥታ ኃይሉ ጥቆማ በመስጠት አሁን ያለንበትን ችግር እንግዲህ በጋራ ለቀርፍ ማብረሰው በዚህ ላይ ከጎናችን ሊሆን ይገባል የሚል መልእክት ነው ያለኝ። በተመሳሳይ ዜና ጨለማን ተገን በማድረግ በህገወጥ መንገድ ነዳጅ ሲያዘዋውሩ የነበሩ ተጠርጣሪዎች ተይዘው ምርመራ እየተጣራባቸው እንደሚገኝ ፖሊስ ገለጸ። ዘገባው የምክትል ሳጅን ደጀኔ ወልፋታ ነው። ምክትል ሳጅን አባብል ከበደ ዝርዝሩን ታቀርባለች። ተጠርጣሪዎቹ ብዛታቸው 3 ሲሆኑ ህገወጥ የነዳጅ ዝውውሩን ሲያከናውኑ የነበረው በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ልዩ ቦታው ጀርመን አደባባይ ተብሎ ከሚጠራው አካባቢ ከሌሊቱ 8 ሰዓት ላይ ነው። በኮድ 3 A34871 አዲስ አበባ ጭነት አይሱዙ ተሽከርካሪ 5 በርሜል ቤንዚን፣ 4 በርሜል ናፍጣ እንዲሁም 13 የሚሆኑ ባዶ በርሜሎችን ይዘው ከማዲያ እየቀዱ ያሉ በወቅቱ በወንጀል መከላከል ስራ ላይ የተሰማሩ የፖሊስ አባሎች ደርሰው በቁጥጥር ስር መዋላቸውን የነገሩን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ የሆኑት ዋና ሳጅን ታምራት ሽጉጤ ናቸው። ለሊት 8 ሰዓት ላይ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 በተለምዶ ጀርመን አደባባይ ተብሎ ከመጠራ ቦታ ላይ ሲሆን አፈጻጸሙን በተመለከተ 3 ግለሰቦች ናቸው ነዳጁን በዛ ሰዓት እየቀዱ በነበረበት ሰዓት ወንጀል መከላከል ስራ ላይ ያሉ ይሄን በጥርጣሬ ይዙት እሱን አሁን በመርመራ ሂደት ላይ ነው የምንገኘው። በአሁኑ ሰዓት እስካሁን ባለው ጊዜ ምንም አይነት ፍቃድ አላቀረቡም። የነፋስ ስልክ ላፍቶ ክፍለ ከተማ አስተዳደር የንግድ ጽፈት ቤት የህግ ባለሙያ የሆኑት አቶ ኪዳኔ ዘሪሁን በበኩላቸው ተጠርጣሪዎቹ በከተማው የነዳጅ እጥረትን ለማስከተል ያለምንም ህጋዊ ደረሰኝ በንግድ አዋጁ የማይፈቀደውን ለማጓጓዝ አቅደው እንደነበር የተናገሩ ሲሆን ፍቃድ የተሰጣቸው ድርጅቶችና መስሪያ ቤቶች እስከ 500 ሊትር ብቻ ከድርጅቱ ወይም ከመስሪያ ቤት የትብብር ደብዳቤ ይዞ መቅረብ ሲችል ከቦታ ወደ ቦታ ይዘው መንቀሳቀስ የሚችል መሆኑን ይገልጻሉ። ይሄም ፋብሪካዎች አሉ።
ንግድ ድርጅቶች አሉ ነኝ ከማምር ከምርት ጋር ታይዞ ካንዳ ነገር ታይዞ ማለት መብራት ሲጠፋ እነኚህ እንዲጠቀሙ የሚደረጉ ጀነሬተር ያላቸው ስለዚህ እነኚህ ጀነሬተር ያላቸው በንግድ ጽፈት ቤት ኃላፊ ወይም ደግሞ በከተማው ንግድ ቢሮ ኃላፊ ወይም በሚመለከተው ባለሙያ ተጽፎ እነኚህን አክል ሊሰር እንዲወስዱ ይደረጋሉ ለማደያው ደብዳቤ ድጋፍ እንዲጽፉ ማለት ነው ለዛም ለቅርብ ማደያቸው ስፔሲፊክ ተደርጎ ለዚህ ማደያ ተብሎ ይጻፋል በዛ ማደያ መሰረት ሄደው ቃል እንዲቀሩ ይደረጋል በስፔሲፊክ ኃላፊ ደረጃ ተጽፎ ይሰጣቸዋል ያንን ደብዳቤ ሰጥቶ ለማደያ ይሰጣሉ ማደያው ያን ይዞ ነው እንዲቀዱን የሚያደርጉ ማለት ነው የህግ ባለሙያው አየይዘውም በከተማው የነዳጅ ጥረትን ለማስከተል አንዳንድ የሚንቀሳቀሱ በህጋዊ የንግድ ፍቃድ ሽፋን ስም ህገወጥ ስራ የሚሰሩ ግለሰቦች ላይ አስፈላጊው እርምጃ እንወስዳለን ያሉ ሲሆን በዚህ ድርጊት ውስጥ የሚሳተፉ አካላትም ከድርጊታቸው እንዲቆጠቡ አሳስበዋል በማደያዎች ላይ አስተዳደጃ እንወስዳለን እናሽጋለን ከዝጋጅ ድምጃን የሚወሰድበት ሁኔታ አግባብ እንፈጥራለን ስለዚህ ከዚህ አግባብ ከድርጊታቸው እንዲቆጠቡ በአግባቡ እንዲሰሩ ህገወጥን በእነኚህ ራሱ ማደያዎች ህገወጥነትን እንዲከላከሉ እንመክራቸዋለን አሁን ካለው ሁኔታ አንጻር ማለት ነው በትራንስፖርት አገልግሎት አሰጣጥና በትራፊክ ደህንነት ዙሪያ ውይይት ተካሄደ በውይይቱ ላይ በትራንስፖርት አገልግሎት ዙሪያ የሚስተዋሉ ችግሮች ምላሽ ሊሰጥባቸው እንደሚገባ ተጠቁመዋል ዝርዝሩን ኮንስታብል አባይነህ ነው የማየው እንዲህ አዘጋጅቶታል በቃቂ ቃሊቲ ክፍለ ከተማ የወረዳ 11 ኗሪዎች የህዝብ ትራንስፖርት አገልግሎት ከሚሰጡና የትራፊክ ደህንነት ጉዳይ ከመመለከታቸው ባለድርሻ አካላት ጋር ነው ውይይቱን ያደረጉት በውይይቱ ላይ ያቃቂ ቃሊቲ ትራንስፖርት ቅርንጫፍ ተወካይ የአዲስ አበባ ከተማ አንበሳ አውቶቡስ ተወካይ ያቃቂ ቃሊቲ ክፍለ ከተማ ትራፊክና የወረዳ 11 ማህበረሰቦች ተሳትፈውበታል አዲስ ፖሊስ በቦታው ተገኝቶ ያነጋገራቸው የውይይቱ ተሳታፊዎችም በወረዳ 11 የትራንስፖርት እጥረት ችግር መኖሩን ከታሪፍ በላይ መጠየቅ መበራከቱንና ወረዳው መንገድ ዳር ላይ ተተከሉ መብራቶች አገልግሎት አለመስጠታቸው ማህበረሰቡን እያማረሩ የሚገኙ ጉዳዮች መሆናቸውንና የመንገድ ላይ ትራፊክ አደጋ ስጋትም እንደሆነባቸው ገልጸዋል። እዚህ መንገድ ላይ ተማሪ አለ። ተማሪ መጠበቅ አለበት። ደግሞ ሲኖ ሜድበት በተማሪ ሜድበት መንገድ ላይ እናም ተማሪ ማሳለፍ አይፈልግም ፍጥነት አለው ልታልፍ ለራሱ ስትል ይጮህባል ታውቃለህ በራሱ ጥፋት ታሪፍ ደግሞ ከአቅም በላይ ነው የምንጠይቀው እንዴት ብለህ ከጠየቅም ልትመታም ትችላለህ ይተባበሩ ባህል ታክሲ ተራሪ ማለት ነው አንበሳ አውቶቢስ ነው ህጋ የሚሰራው እሱም ደግሞ አይቆምልህም አንዳንድ እግዚአብሔር ያደላቸው ሰዎች ከሆኑ ይቆሙልሃል ለህሊናቸው ያሉ ሰዎች ማለት መሳይ ጥሎ ነው የሚሄዱት እኛ ይሄኛው ማህበረሰብ ትራንስፖርት ከመጠቀም ውጭ ነው ያለው መብራቱ ያምራል አስፋልቱ ያምራል ግን መብራት የለውም ሁለተኛ ለአደጋም ያጋለጠን ያለው የማህበረሰቡን ጥያቄ በመቀበል ምላሽ ሰጥቶት በውይይቱ ተወክሎ የተገኙት የሚመለከታቸው ስራ ኃላፊዎችም ማህበረሰቡ ያነሳቸው ጥያቄዎች ተገቢነት አላቸው በማለት በቀጣይ ከማህበረሰቡ ጋር ቁርኝት በመፍጠር እየታዩ ያሉ ችግሮችን በመቅረፍና የትራንስፖርት አገልግሎቱን የማሳለጥ ስራ በመስራት የመንገድ ላይ ትራፊክ አደጋ ለመከላከል ጥረት ይደረጋል ሲሉ ተናግረዋል በቀጣይነት ህብረተሰባችንን የሚያረካ ስራ ለመስራት ባሉን ተሽከርካሪዎች ሞተሮች እና መኪኖች ተጠቅመን አሁን በተነሱበት አካባቢ ላይ ትርፍ የሚጭኑ የህብረተሰቡን ሮሮ የሚያስነሱ ነገሮችን ለመቅረፍ ተሽከርካሪዎችን በማስቆም ታሪፍ የከፍ የሚያስከፍልና የማያስከፍለውን የመለየት ስራ ሰርተን ዛሬ ለተነሱ ጥያቄዎች ለሚቀጥለው ስብሰባ ምላሽ ይዘን እንደምንቀርብ ተስፋ አደርጋለሁ። እኛ በርካታ ተሽከርካሪዎች ላይ ከታሪፍ ጋር ተያይዞ ከሹፌር ጀርባ ሳፋሪው ላይው በሚችለው ቦታ ላይ ታሪፉ እንዲሰቀል አድርገናል በማይሰቅሉት ላይ እርምጃ እየወሰድን ነው ያንን አይቶ ህብረተሰቡ በአግባቡ እንዲከፍል የማድረግና ይሄንንም ስርዓት እንዲቀጥል የማድረግ ህብረተሰቡ ይጠበቃል ማለት ነው ይሄን ወረዳን የሚያካልል 45 አካባቢ መስመር መኪኖች አሉ እነዚህን 45 መኪናዎች በአግባቡ ተጠቅመን ህዝቡን ለማገልገል ዝግጁ ነን የሚል ነው ከአቅርቦት ጋር ሌላኛው ፌርማታ ይሄ ወረዳው ላይ ፌርማታ እየተዘለለ ይሄዳል የሚል ጥያቄ ተነስተዋል ይሄን ፌርማታ በቅርብ ጊዜ ውስጥ ቦታው ላይ አስተካክለን እኛ ራሳችን እንደ ሰራተኛው እየቆመ አገልግሎት እንዲሰጥ የማርክ ስራ እንሰራለን የመንገድ ላይ ትራፊክ አደጋን ለመከላከል የትራንስፖርት አገልግሎትን ማሳለጥ አስፈላጊ ነው ያሉን ምክትል ኢንስፔክተር ቶፊክ ከማል እየታዩ ያሉ ችግሮችን ለመፍታት የማህበረሰቡ ገዛ ወሳኝነት አለውና ከጎናችን ሆኖ በጋራ በመስራት ችግሮችን ቀርፈን ነገ የተሻለ የመንገድ አጠቃቀም ስርዓት በመዘርጋት በአደጋው የደረሰ ያለውን ጉዳት መከላከል ይጠበቅብናል ብለዋል በጉለሌ ክፍለ ከተማ ፖሊስ መምሪያ የፓስተር አካባቢ ፖሊስ ጣቢያና የጸጥታ ኮሚቴ አባላት በጌጌሴዮን የአይምሮ ህሙማን መርጃ ማህበር በመገኘት ህሙማንን ጠየቁ ዘገባው የኮንስታብል መልካሙ ዜና ነው እንደሚከተለው ያቀርበዋል
የፓስተር አካባቢ ፖሊስ ጣቢያ አመራርና አባላት ከጸጥታ ኮሚቴ አባላት ጋር በመሆን ህሙማንን የጠየቁት ሚያዝያ 1 ቀን 2014 ዓ.ም ተመረጠ በጉለሌ ክፍለ ከተማ ወረዳ 1 ቁስቋም አካባቢ ጀርጌሴኖን ያምሮ ህሙማን መርጃ ማህበር በመገኘት ነው። የማህበሩ መስራችና አስተዳዳሪ አቶ መለሳየለ ፖሊስ የጸጥታ ስራውን ከመከናወን ጎን ለጎን ለተጀገሩ ወገኖች ለመድረስ የሚያደርገውን ጥረት በማድነቅ ከዚህ በፊትም በተለያየ ጊዜ የምገባና ሌሎች ድጋፎችን ሲያደርግ መቆየቱን ገልጸዋል። በለቱም ያላቸውን ነገር ይዘው በመገኘት መጠየቃቸው የፖሊስና የጸጥታ አካሉ የሁሉ ጊዜ አጋርነታቸው ማሳያ ነው ሲሉም ነው የተናገሩት። አስተውሶ መጥቶ መጠየቃቸው በራሱ ለኛ ትልቅ ተስፋ ነው። ከዛም በዘለለ ደግሞ አቅም በፈቀደ ለነሱ ለለትም ይሆናቸውን ምግብ እህል ነው ምግባቸው ነው ይዘው የመጡትና እኛ በጣም ነው ደስ ያለን። ፖሊስ ከሥራው በተጓዳኝ ደግሞ እንደዚህ ድሆችን ህብረተሰቡ እንዲጠይቅ ቀስቅሰውና አስተባብሮ መምጣታቸው ለኛ ትልቅ የኛን ስራ ነው እየሰሩ ያሉትና በጣም ነው ደስ ያለኝ። የፓስተር አካባቢ ፖሊስ ጣቢያ የማብረሰብ አቀፍ ፖሊስ አገልግሎት አመራርና ባላት ከዚህ ቀደምም በአምሮ ህሙማን መርጃ ማከሉ በመገኘት የምገባ መርሃ ግብር ማድረጋቸውን የተቆሙት የወረዳ 9 የቀጠና ኦፊሰር ዋና ሳጅን መሐመድ ሲራጅ ሲሆኑ በእለቱም አቅማቸው የፈቀደውን ያህል ድጋፍ ይዘው በመገኘት የአምሮ ህሙማንን መጠየቃቸውንና በቅርቡም ሌሎችን አስተባብረው ምገባ ለማድረግ እንዳቀዱ ነው የገለጹት። መጠየቅ አለብን ጾም ጸሎት ላይ ነው ያለው ሁሉም በሚል የጋራ አድርገን ከሁሉም የባለ ድርሻ አካላት ጋር በመሆን አብረን መተን አይተናቸው ቀጣይ የሚቀጥለው ፕሮግራም ላይ ሁሉም በተሟላ ዝግጅታችን አጠናቀን መተን እንጠይቃቸዋለን ብለን ነው ያሰብ ነው። የወረዳ 9 የጸጥታ ኮሚቴ ምክትል ሰብሳቢ ወይዘሮ ኤልሳቤት ዘመንፈስ ቅዱስ በበኩላቸው በእለቱ የተደረገው ድጋፍ በቂ ነው የሚባል ባይሆንም ወደፊት የተሻለ ድጋፍ ለማድረግ ጥረታችንን እንቀጥላለን ብለዋል። በዋናነት ኮሚኒቲ ፖሊስ ነው ዋናው። ይሄንን ወደ ቅድ ገብተን እዚ ስራ ላይ እንድንገባ መስመር ያሳየን ኮሚኒቲ ፖሊስ ነው። እኛም ከነሱ ጋር በመሆን ሌሎች በጉፍቃድ ማህበር አሉ። በሚቀጥለውም የተሻለ ከዚህ የተሻለ ነገር እናመጣለን ብለን እናስባለን። ያምሮ ህሙማንን መርዳት የህሊና እርካታ ነው ያሉት የማህበሩ መስራች አቶ መለሳየለ ሁሉም ያቅሙን በማድረግ ለወገኑ ሊደርስ ይገባል ብለዋል። በቤቱም ሆኖ አንድ ሰው 6860 ብሎ ኦኬ ቢል የጌርጌሴኑን አባል ሆነ ማለት ነው። በተዘዋዋሪም ደግሞ 1 ብር ይረዳናል። የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች ዝርዝር ዜናዎቻችን ይህን በመሰለ መልኩ ተጠናቀዋል። ከዜናዎቹ ጋር ምክትል ኮማንደር ማርቆስ ታደሰ ከእናንተ ጋር ቆይታ አድርጌያለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩት ጋበዝኩኝ። በዚሁ ተሰናበትኩኝ። ጤና ይስጥልኝ። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስ የተከበራችሁና የተወደዳችሁ ተመልካቾቻችን ከዜናዎቹ በርከት ያለ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። አሁን የምናልፈው ወደ ሁለተኛው ፕሮግራም ነው የሚሆነው። ወደ ሁለተኛው ፕሮግራም ስናልፍ እንግዲህ ከተማችን አዲስ አበባ የአፍሪካ መዲና እንደሆነች ይታወቃል። ከዚህ ጋርም ተያይዞ የጸጥታ ኃይሉን የማስፋት የማዘመን እንዲሁም ደግሞ በቁጥሩን የመጨመር ስራዎች አዲስ አበባ ፖሊስ እየሰራ ነው የሚገኘው። ከዚህ ጋር ተያይዞ ምክትል ኢንስፔክተር ተዘራ ብሽር አንድ መሰናዶ አለው። እሱን ተከታተን ተመልሰን እንገናኛለን። አብራችሁን ቆዩ። ከተማችን አዲስ አበባ ከበርካታ ዓለም አቀፍ ተቋማት መቀመጫና ከአፍሪካ መዲናነቷ ባሻገር የሀገራችን የተለያዩ ብሔሮች በህብርና በፍቅር የሚኖሩባት የአንድነት ተምሳሌት ከተማ ናት። የነዋሪዎቿ ቁጥር ከጊዜ ወደ ጊዜ እየጨመረና እያደገች መሄዷ በርካታ የህዝብ ፍላጎቶችም በዚያው መጠን ከፍ እንዲል አድርጓል። ከነዚህ የህዝብ ፍላጎቶች መካከል ደግሞ በሰላም ወጥቶ በሰላም የመግባት የደህንነት ዋስትና በዋናነት ይጠቀሳል። የአዲስ አበባ ከተማንና የነዋሪዎቿን ሰላምና ደህንነት የማስጠበቅ ኃላፊነት የተጣለበት የአዲስ አበባ ፖሊስ አገልግሎቱ ተደራሽና ከተማዋን የሚመጥን እንዲሆን ለማስቻል የተለያዩ ስራዎችን በመስራት የመፈጸም አቅሙን እያሳደገ ይገኛል። በተለይም ነዋሪዎች የፖሊስን አገልግሎት ለማግኘት ብዙ ርቀት ሳይጓዙ በሚኖሩበት ወረዳ መገልገል እንዲችሉ ታስቦ የተጀመረው
በከተማችን በሁሉም ወረዳዎች ፖሊስ ጣቢያዎችን የመገንባት እንቅስቃሴ ተደራሽነቱን በእጅጉ እንደሚያሳድገው ታምኖበት እየተሰራበት ይገኛል። ሌላኛው አብይ ጉዳይ ደግሞ የፖሊስ ጣቢያዎች ቁጥር ሲያድግ የሰው ኃይሉም በዚያው መጠን አብሮ ማደግ ስለሚኖርበት ለአዲስ አበባችን አዲስ አቅም ለመፍጠር አዳዲስ የፖሊስ አባላትን መልምሎ የማሰልጠኑ ሥራ በትኩረት እየተከናወነ ነው። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋውና ሌሎች ከፍተኛ የፖሊስ የሥራ ኃላፊዎች ሰሞኑን ኮልፌ በሚገኘው የአዲስ አበባ ፖሊስ አካዳሚ ጉብኝት አድርገው ነበር። በአካዳሚው ውስጥ በከተማችን ከሚገኙ 11ም ክፍለ ከተሞች የተመለመሉ ወጣቶች ለአዲስ አበባ ሰላም አዲስ አቅም ለመጨመር የፖሊስነት ስልጠና እየተከታተሉ ይገኛሉ። ስልጠናውን ከጀመሩም ከ3 በላይ ወራቶች ተቆጥረዋል። በስካሁን ሂደት የታየው ነገር ተስፋ ሰጪ ስለመሆኑ ኮሚሽነር ጌቱ አርጋው ከሰልጣኞቹ ጋር ባደረጉት ቆይታ ተናግረዋል። 25ኛ ዙር የፖሊስ ምልምሎች በስልጠና ወቅት እንግዲህ አሁን በተግባርም ያየ ነው። በጣም ተስፋ የሚሰጥ በከተማችን ውስጥ ለሚሰጣችሁ ግዳጅ ብቃት ያለው ስልጠና እየወሰዳችሁ መሆኑን በአካል ማረጋገጥ ችለናል። ያው ፖሊስ እንደሚታወቀው ካንዱ ብሔር ሊወለድ ይችላል፣ ካንዱ ሃይማኖት ያንዱ ሃይማኖት ተከታይ ሊሆን ይችላል። ወደ ስራ ሲመለስ ግን ፖሊስ ብሔር የለውም፣ ፖሊስ ሃይማኖት የለውም። ይሄ ማለት ነው ለሁሉም ፍትሃዊ በሆነ መንገድ የሚጠበቅበትን አገልግሎት ይሰጣል ማለት ነው። አንዳንዶቹ በዚህ መንገድ ፖሊስን የማይገነዘቡ ከሆነ ብሔር ስለመጣ ለሆነ ብሔር የሚወግን አርገው የሚያስቧል። ይሄ ፈጽሞ የተሳሳተ ነው። ስለዚህ አሁንም በስልጣናችሁ ያው አንዱ ፕሪንሲፕላችን ፍትሃዊነት፣ ፌርነስ፣ የእኩልነት፣ ያለማዳላት ለሁሉም እኩል የሆነ አገልግሎት የመስጠት ጉዳይ በፖሊስ በጣም እጅግ በጣም የሚጠበቅ ተልእኮ ነው። በጀግንነት መጠበቅ፣ በሰብአዊነት ማገልገል የፖሊስ አገልግሎት መርህ ነው። ሰልጣኞቹ ይህንን ጽንሰ ሐሳብ በውስጣቸው ማስረጽና መተግበር ቀዳሚ ስራቸው ሊሆን ይገባል። ትልቅ ጽንሰ ሐሳብ ነው ያዘው። ፖሊስ ጀግና ነው። ፖሊስ ህዝብን ይጠብቃል፣ ፖሊስ ሀገርን ይጠብቃል ማለት ነው። ስለዚህ ይሄ ከማንም በላይ ለሌላው ያልተሰጠው ግዳጅ ወይም ተልእኮ ለእናንተ ተሰጥቷል ማለት ነው። ብቻም አይደለም፣ በጀግንነት ከመጠበቅም ባለፈ መስዋዕትነት የሚያስከፍሉ ለህዝብና ለዜጋ ሲባል መስዋዕትነት መክፈል ያለብን ግዳጅም ካለ መስዋዕትነት እንከፍላለን ማለት። ስለዚህ ፖሊስ ማለት ጀግና ማለት ነው። በሌላ መንገድ ደግሞ የሰው ልጅ ነው፣ ሰብአዊነትም ይሰማዋል ማለት ነው። አንዳንዴ የሰብአዊ መብት አያያዝ ጉድለት በአንዳንድ ፖሊስ ይታያል፣ እንወቀሳለን። ስለዚህ ፖሊስ ስለሆንን፣ ስለታጠቅን፣ ስለሰለጠንን ዜጎች ሰዎች መሆናቸውን ደግሞ ፈጽሞ መዘንጋት የለብንም ማለት ነው። በሌላ መንገድ ደግሞ ለዜጎች ሁሉ ፍትሃዊ የሆነ አድሎ የሌለበት አገልግሎት ሳናዳላ እንሰጣለን ማለት ነው። ሰልጣኞቹ ወደ ማሰልጠኛ ከገቡበት ጊዜ ጀምሮ በስካሁኑ ሂደት የስልጠና ቆይታቸው ያማረና የሰመረ እንደነበር ለስራ ብቻ ሳይሆን ለህይወታቸው ጭምር መሰረታዊ እውቀትና ስነ ምግባር የቀሰሙበት እንደሆነ አሰልጣኝና ሰልጣኞቹ ገልጸዋል። እዚህ ያሉት ሰልጣኞች አጠቃላይ ከ11ም ክፍለ ከተማ ከዚሁ ከአዲስ አበባ ተመልምለው የመጡ ናቸው። እዚህም ከመጡ በኋላ የሚሰጣቸውን የክላስ ትምህርትና የመስክ ስልጠናዎችን በተገቢው እየተከታተሉ ያለበት ሁኔታ ነው ያለው። ወደዚህ ወደኛ ተቋም በሚገቡበት ሰዓት ሁሉም ከሲቪል ዓለም ላይ ነው የመጡት። እንደ መልካቸው ጸባያቸውም የተለያየ ጸባይን የተለያየ ባህሪን ይዞ የመጡበት ሁኔታ ነው ያለው። ይህንን ደግሞ ከፖሊሳዊ ኢቲክስ ጋር ያለውን በማስጨበጥ በማስተማር ደንብና መማሪያውን በማሳየት ለህዝብ አገልጋይ እንደሆኑ በማስተማር ይህንን ወደ አንድ የማምጣት ስራን እየሰራን ያለንበት ሁኔታ ነው ያለው። ይሄም ያላቸው ከዲሲፕሊንም ከመስኩም ከክላስ ትምህርቱም አጠቃላይ ጥሩ የሆነ አቀባበል ያለበት ሁኔታ ነው ያለው። ገና አላለቀም። ፍጻሜያቸው ግን ያማረ እንደሚሆን ከዚሁ ጅማሯቸው የሚያሳይበት ሁኔታ ነው ያለው። እዚህ ማሰልጠኛ ከገባው ጀምሮ እኛ የምንሰራው ስራ በጣም አሪፍ ነው። አሰልጣኞቻችን የሚያሰሩን የሚደክሙት ነገር በጣም አሪፍ ነው። በመጀመሪያ ደረጃ በሰልፍ በጣም አሪፍ ነው። ሲቀጥል በብረት ሰልፍ፣ አሁንም ቴኳንዶ ባለንበት ደረጃ በጣም ደስ የሚል ነው። ማሰልጠኛ ስንመጣ በጣም ጥሩ ነበር። እዚህ ያለው ነገር በጣም ደስ ይላል። አሰልጣኞቹም ያላቸው ትህትና ደስ ይላል።
እንደገናኛንም ያሳዩ ያለ ነገር በጣም ደስ ይላል። ከኛ ጋር አብረው ዝናቡንም ብርዱንም ምኑንም እየተቋቋሙ አብረው እንደኛ አብረው ዝናብ እየመታቸው አብረው ጭቃውን ምኑን ይያሉ በጣም በጥሩ ሁኔታ አሰልጠነውናል። ጥሩ የሚባል ሁኔታ ያሰለጠኑ ነው እነሱ ማሰልጠኛም በጥሩ ሁኔታ ነው የተሻለ ነው። በዲሲፕሊንም ይሁን በተለያዩ በወታደራዊ ኤቲክሶች አሁን በጣም ተኮትኩቶ ያደገ ነው። አሁን ጻል ልጅ ይወለዳል ከዛ በኋላ በማህበረሰቡ ለቤተሰቡ ተኮትኩዶ ያልገል የተለያየ ባህሪም ይዛል። እኔም እንደዛው ማለት በፊት የነበረኝ ጸባይ በፊት የነበረኝ አሳደግ በፊት የነበረኝ አመለካከት ተለውጦ አሁን ግን በፖሊስ ቤት ማለት አሁን ለማገለግለው ማህበረሰብ ብቻ ሳይሆን በስነ ምግባርም በወታደራዊ አቋምም የታጀብኩት እኔ ወደፊት ለምመሰረተው ቤተሰብ እንኳን ብቁና ንቁ እንድሆን ያደረገኝ አጋጣሚ ነው ያገኘሁት። በጣም ደስ የሚል ካቀባበል ጀምሮ ማለት ነው ገና እዚህ ግቢ ስመጣ እኛን የተቀበሉን አሰልጣኞች በጣም መልካም በጣም ማለት ነው በስነ ምግባር የታነጹ ናቸው። ከነሱ በላይ እንድንሆን ነው የሚፈልጉት። እኔ በጣም እጅግ ከማስበው በላይ ተደስታ ተሰምቶኛል እዚህ እየወሰርኩ ባለው ስልጣና ላይ ማለት ነው። የስልጣና ሁኔታችን እንግዲህ እዚህ ግቢ ከመጣንበት ጊዜ ጀምሮ እጅግ በጣም ያማረ ነው። ግቢ ስንመጣ እጅግ በጣም የተለያዩ ነገሮችን ተመለከተን ከሲቪሉ ማህበረሰብ ከመውጣታችን አንፃር የስነ ምግባር ሁኔታዎችን የተለያዩ ነገሮች ምልከታዎችን ያመጋገብ ስርዓታችን ያነጋገር ስርዓታችን ሁሉን ነገር የተማርንበት ነው። በብረት ሰልፍ በቴኳንዶ በቃ ደከመኝ ሰለቸኝ ሳይሉ እንዲ ለፍተው ላደረሱን አሰልጣኞቻችን በጣም ነው ማመሰግናቸው። እና አሰልጣኞቻችን በጣም በቃ ታላቅ ክብር ሰጣቸዋለሁ። በቃ ለዚህ ያደረሱኝ አሰልጣኞቻችን እዚህ ስገባ አካል ብቃት ደረጃ ሁሉ ለምሳሌ ምንም አይነት አካል ብቃት እንትኖችን አልንቀሳቀስ ምናምን ከዚህ በፊትም ስራይም እንደዚህ አካል ብቃት ጋር የሚያስተጋርም ጧት ተነሳው ማታ ነው ሞጦ ምናምን እና አካል ብቃት ላይ ተሻለ ለውጣልኝ። እንደኔ እንደገና አንድ ወታደር ማወቅ ያለበት ምንድነው የሚለውን ሳስብ ሰልፍ የሚባለ ብረት ሰልፍ ሰርቻለሁ። እነሱን በመያዜ በጣም ደስተኛ ነኝ። አንደኛ ነገር በክፍል ትምህርት ማወቅ ወንጀለኛ እንዴት መያዝ እንዳለብን በምን አይነት መንገድ እንዳለብን ማን መያዝ እንዳለበት ማን መያዝ እንዳለበት ምናምን በጣም በጥሩ ሁኔታ አድርገው ያስተማሩን ያሉ መምህሮች ጥሩ መምህራኖችም አሉን። ጥሩ ጥሩ የመስካ አሰልጣኞችም አሉን። በቃ በአጠቃላይ ያለው ነገር በጣም ደስ ይላል። እዚህ በጣም በተለያዩ የስራ መስኮች ውጤታማ ለመሆን ጠንክሮ መስራትን ይግድ ይላል። ፖሊስነት ግን ከዚህ ይለያል። ጠንክሮ መስራትን ብቻ ሳይሆን ሙያውን በፍቅር መውደድና ለህዝብና ለሀገር ጥቅም ራስን እስከ መስዋዕትነት ማዘጋጀትን ይጠይቃል። ትምህርት ቤት ላይ የወደፊት ራዕይ የነበረ ፖሊስ ነው፣ ከአንደኛ ክፍል እስከ 12 ማለት ነው። እና በዚህ አጋጣሚ ደግሞ የምፈልገውን የምወደውን ስራ ስላገኘው ከልብ አመሰግናለሁ። ደስ ብሎኛል በጣም። እኔ እንጃ ቃላት ያንሰኛል። እኔ ፖሊስ ቤት በጣም ደስ ነው የሚለኝ፣ የእኔን እያዩ ለሌሎች እኔ አራዮኝ ሌሎች ይህን ስራ እንዲመርጡ እፈልጋለሁ። ወንጀልን ለመከላከልና ሀገሬን ለመጠበቅ ስል ነው ወደዚህ የመጣሁት እና ፖሊስ በመሆኔ በጣም ደስተኛ ነኝ። ፖሊስ መሆን ምኞት ነበር ማለት በቃ እንደዚህ የሀገር ፍቅር አለኝ በጣም ከሚባለው በላይ ሀገሬን እወዳለሁ። እና መከላከያም ለመሄድ አስቤ ነበር መከላከያ ከዛ ማስታወቂያ ፖሊስ አይ ያው እሺ ወደ ፖሊስነት ልግባ ብዬ ፖሊስነት መጥቼ ወደዚህ ገባሁ። በሰላም ወጥቶ የሚገባው ህዝብ ፖሊስ ይኖር። ፖሊስነት ማለት ትልቅ አደራ ያለበት ስራ መሆኑን ተገንዝቤያለሁ እዚህ ከመጣሁ በኋላ። አዲስ አበባ ከተማ በብዛትም ሆነ በአገልግሎት አሰጣጥ ጥራት ከተማዋን የሚመጥን ፖሊስ ያስፈልጋታል ሲባል በእኩልነትና በፍትሐዊነት ያለ አድሎ ማገልገልንም ይጨምራል። በንድፈ ሐሳብ የተገኘው እውቀት ተግባራዊ መሆንም ይኖርበታል። አዲስ አበባ አዲስ አቅም አገኘች የሚባለውም ሰልጣኞች እነዚህን አሟልተው ምሉ ሆነው መውጣት ሲችሉ ነው። ፖሊስ በአዲስ አበባ ከተማ እንግዲህ ሁላችሁም እንደምታውቁት 11 ክፍለ ከተማ ነው ያለው። እናንተም ከ11 ክፍለ ከተማ ተመልምላችሁ ናችሁ የመጣችሁት። ስለዚህ በ11 ክፍለ ከተማ ደግሞ 121 ወረዳ አለ። 121 ወረዳ 832 ቀጠና አለ። ስለዚህ ህዝቡ ከፖሊስ አገልግሎት ይፈልጋል። አሁን የጀመርነው የሪፎርም አንዱ ስራ ህዝቡ የፖሊስን አገልግሎት በጣም ስለሚፈልግ በሁሉም ወረዳ የፖሊስ ጣቢያ የመገንባት ስራና የመክፈት ስራ ተጠናክሮ ቀጥሏል። ቀደም ሲል ከነበረው ባለፉት ጊዜ ወደ 80 አካባቢ እየተጠጋ ነው ያለው። አሁን በ121ም የመክፈት እቅድ ይዘን እየሰራን ስለሆነ ፖሊስ ለየጣቢያዎቹ ደግሞ ማሟላት ያስፈልጋል ማለት ነው። ስለዚህ ስትመለሱም በየጣቢያው በወንጀል መከላከል ስራ ላይ ልትመደቡ ትችላላችሁ። በምርመራ ወይም በድጋፍ ሰጪ በተለያየ መንገድ በምትሰማሩበት ቦታ እዚህ የቀሰማችሁትን እውቀት በተግባር ወደ ተግባር የምትቀይሩት መሆኑን በዚህ አጋጣሚ ማሳሰብ እንፈልጋለን። እንደየባህሪያቸው
ሁሉንም በተገቢው ለህዝብ አገልጋይ ሆነው ማገልገል እንዳለባቸው ቅድሚያ ለህዝብ መስጠት እንዳለባቸው ሁሉም የጸዳ አስተሳሰብ ይዘው ከብሔርም ከፖለቲካም ከሃይማኖትም የጸዳ አስተሳሰብ ይዘው ሰውን በተገቢው ማገልገል እንዳለባቸው ሁሉም በዛ መሰረት እየተቀረጸ ያለበት ሁኔታ ነው ያለው። ቶልጅ ያደኩት አዲስ አበባ ነው። ወደ አዲሱ ገበያ አካባቢ ነው ቶልጅ ያደኩት። ና አዲስ አበባ እንግዲህ ወጥ ከዚህ ስትወጣ በርግጣው የብዙ ብሔር ብሔረሰብ ተረቀምናት እዚህ ያለችው የብዙ ብሔር ብሔረሰብ ይገኝባታል፣ ብዙ ሃይማኖት ይገኝባታል። እና እንግዲህ ያንን ባንድ አድርጎ ማንም ከማንም ሳላዳላ ለመስራትና እንደራሴ አንዱ ሃይማኖት ይበልጣል አንዱ ብሔር ይበልጣል ሳልር እንደራሴ ለመስራት ቃል ገባለሁ ብዬ አስባለሁ። ሀገርን ለመጠበቅ ነው እኔ እዚህ ፖሊስ መሆን የፈለኩት። ፖሊስ መሆን ደግሞ ዝም ብሎ አይደለም፣ ከሙሰኝነት ነጻነት ሆኖ ለህዝቦቹ ያለን ክብርና ፍላጎት ያሟሉ ህዝቦችን ለማገልገል ነው እፈልጋለሁ። እዚህ ያለው ምልምልም ሆነ እኔ ፖሊስ ሆነን ተመርቀን ከዚህ ግቢ ከወጣን በኋላ በሚገርም ሁኔታ የአዲስ አበባን ሰላም መጠበቅ ነው። የአዲስ አበባን ሰላም እንዴት እንጠብቃለን? እዚህ በወሰር ነው ስልጠና መሰረት የአዲስ አበባን እና የህዝቦቿን ሰላምና ደህንነት የማረጋገጥ ግዴታ አለብን። ከዚህም በተጨማሪ ደግሞ ከማህበረሰቡ ጋር ጠልቀን የመስራት ይኖርብናል። ማለት ያንን ካላደረግን የአዲስ አበባን ሰላምና ደህንነት ማስጠበቅ አንችልም። ለዚህ የአዲስ አበባን ሰላምና ደህንነት ማስጠበቅ የምንችለው ምን ማድረግ ስንችለው፣ የትኛው ማህበረሰብ ይሁን በዘር ሳንከፍል፣ እኛ ዘርን አናውቅም፣ እኛ ኢትዮጵያዊነትን ነው የምናውቀው። ኢትዮጵያዊነትን እየሰበክን ማህበረሰቡን እያነጋገርን ያለውን ችግር ያለውን ጉለት እያነጋገርን በዛ መልኩ የአዲስ አበባን ሰላምና ደህንነት እንጠብቃለን። እዚህ ያሉ ምልምሎችም ሆነ እኔ በሚገባው በተማርነው መልኩ በወታደራዊ ቲክስ የአዲስ አበባን ሰላምና ደህንነት እንጠብቃለን ብዬ አስባለሁ። እኔ በጣም ብዙ ትላልቅ ከተሞች አይቻለሁ። እንደ አዲስ አበባ ግን በጣም ብዙ ህብረ ብሔራዊ መኖሪያ የሆነች ከተማ አትታይም። እዚህ ሀገራችን ላይ እጅግ በጣም ብዙ ብሔር ብሔረሰቦች የምትገኝባት ከተማ ነች። አዲስ አበባ በተለያዩ ጊዜያቶች የተለያዩ ችግሮች ይፈጠሩባታል። የዚህ የችግሩ መንስኤ ደግሞ የራሳቸውን የግል የሆነ አይዲዮሎጂ የሚያራምዱ ሰዎች ናቸው። እነዛን ሰዎች ከህግ አግባብ በህግ ህግና ስርዓትን ተከትለን ማህበረሰባችንን ህዝባችንን ለማገልገል ከየትኛውም ነገር ነጻ በሆነ መልኩ ፖሊሳዊ ስብዕና ለብሰን እንድንወጣ የሚሰጠንን ስልጠና በአግባቡ ተከታትለን የተማርነውን ትምህርት ተግባራዊ ለማድረግ ቁርጠኛ ፖሊሶች ለመሆን ተዘጋጅተን ያለ ነው። አገልግሎታችን የከተማዋን ነዋሪዎች ማርካት የሚችለው ስነ ምግባር መርሃችንና መለያችን ሲሆን ነው። ስነ ምግባር የሌለው ፖሊስ በሚፈጽመው ስህተት እንደ ግለሰብ ብቻ ሳይሆን እንደ ተቋም በገጽታ ላይ የሚፈጥረው አሉታዊ ተጽዕኖ ህዝብና ፖሊስን የሚያራርቅ በመሆኑ ኮሚሽነር ጌቱ አርጋው በዚህ ላይ አጽንኦት ሰጥተው መልእክት አስተላልፈዋል። ወደ ማህበረሰቡ ስትቀላቀሉ ያው የሚደልሉ ነገሮች አሉ። ቅድም ባልኳቸው መርህ ላይ ያልተመራ ፖሊስ ስለሆነ በእጅ መንሻ በግቦ አገልግሎትን ማግኘት ይፈልጋል። በጥቂት የሆነ ፖሊስ አባሎቻችን ባለፈውም ጊዜ አይተናል። በዚህ የስነ ምግባር የጎደለው ተግባር ውስጥ የተሳተፉ የፖሊስን ሙያ ሳይንሳዊ የሆነ ለህዝብና ለሀገር የሚሰራውን ሙያ የሚያስንቁ ወይም እንዲጎድፍ የሚያደርጉ አካላት አሉ። እነሱ ላይ ያው እርምጃ በዲሲፕሊን መመሪያ መሰረት እርምጃ ወስደናል። ይሄ ነገር እንዳይፈጸም ከወዲሁ እየሰራን አገራችን እየጠቀምን እኛም በሂደት ውስጥ ተጠቃሚ እንደምንሆን ታሳቢ በማድረግ ከየትኛውም የስነ ምግባር ጉድለት በዚህ በማሰልጠኛ ቆይታችሁም ከወጣችሁም በኋላ የስነ ምግባር ጉዳይ አሁንም በድጋሚ አደራ ለማለት ለማሳሰብ እንፈልጋለሁ። ፖሊስ አርአያ መሆን አለበት። ፖሊስ ሞዴል መሆን አለበት። ፖሊስ ህግ የሚያስከብር ወንጀል የሚከላከል ስለሆነ መጀመሪያ ራሱ ከነዚህ ነገሮች ከስነ ምግባር ጉድለቶች ራሱን ማጽዳት ስላለበት ስትወጡም በዚህ መንገድ ሙያችሁንን በአግባቡ አክብራችሁ ኮሚሽኑንም አካዳሚውንም እንደ ሀገርም ፖሊስ የሚባለው ማን ነው የሚለውን ነገር በተገቢው መግለጽ የምችሉበት ፕሮፌሽን ይዛችሁ እንድትወጡ አደራ ለማለት እፈልጋለሁ። ስላየነው ነገር ደስ ብሎናል። ይህንንም በተግባር እንድትቀይሩት አደራ ለማለት እፈልጋለሁ። እጅግ በጣም አመሰግናለሁ። መልካም ቀሪ የስልጠና ጊዜ ይሁንላችሁ። አመሰግናለሁ። የተከበራችሁና የተወደዳችሁ ተመልካቾቻችን የዕለቱ የአዲስ ፖሊስ የቴሌቪዥን ፕሮግራማችን ይህን በመሰለ መልኩ ተጠናቋል። ቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት እያልን የምንሰናበተው እኔ ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በጋራ በመሆን ነው። እስከ ሳምንት መልካም ሳምንት፣ ጤና ይስጥልን። Yeah.
ሰላም ዘብ ቆማለሁ ሁሌም ለፍትህ ፍትህ እታገላለሁ ሁሌም ለሰላም ሰላም ዘብ ቆማለሁ